Otto Tutsi. Ya wata twa lipan tan tai to gusta uch. Ima kuli ali bagiza na Steve Irwin inda safis. Menalwa sele Rwanda ketezafut mezaftem hone. Tetekettai filmoch belai yefejjutun asergajinet na zignaninet gelaj no malet ichala. ምክንያቱም መጽሐፉ ከሰሚ ሰሚ የወረደ ታሪክ ሳይሆን እጅግ ከሚዋደዱ ከስድስት ቤተሰብ አባላት ከግድያው የተረፈችው አንዲት ቱሲ ወጣት አንድ ቁም ሳጥን የማይበልጥ መጸዳጃ ቤት ከሰባት ቱሲ ጓደኞቿ ጋር ከአሁን አሁን ተገደልኩ እያለች እየተጨነቀች የሃይማኖት ጽናቷ እንዴት ለሶስት ወር በሕያውነት እንዳኖራትና በኋላም እንዴት ነፃ ወጥታ ወልዳ ለመሳም የበቃች መሆኗን የሚተርክ ታሪክ ነው። የሩዋንዳ የዘር ፍጅት ተዋንያንን ፍርድ ቤት እንዳቀረበ ለተባበሩት መንግስታት በከፍተኛ የህግ አማካሪነት ተቀጥሬ በሰራውበት ጊዜ ከሰማዎቸው በላይ ልብን ሰቅዞ የሚይዝና አእምሮን የሚያናውጥ ታሪክ ይኖራል ብዬ አልገመትኩም ነበር። ሆኖም በዚህ መጽሐፍ አጋጥሞ ስሜታዊነት አይነካኝም፣ መንፈሴ በሚያየውና በሚሰማው የማይረበሽ ጠንካራ ሰው ነኝ ባይ ይህንን መጽሐፍ በሚያነቡበት ጊዜ አንዴም ሁለቴ አይኖቹ በንባ ችፍ ችፍ ማለታቸው አይቀርም። የኢማኩሊ ታሪክ ምንጩ ወይንም የስቃይዋ ምክንያት የተወሳሰበ አይደለም። መንስኤው ረራ የሚወለውን የሰባዊነት ስሜትን ደምስሶ ከጥላቻ በላይ ጥላቻ ወልዶ ሰውን ከአውሬነት በታች የሚያውለው የዘር ጥላቻ ነው። የዘር ጥላቻ አንድ ሰባዊ ፍጡር ለሌላው ሰባዊ ፍጡር ሊኖረው የሚገባውን ሀዘኔታና ረራይ ከሰው ልብ ፈልቅቆ አውጥቶ ከአውሬ በባሰ ጭካኔ ተቀዋል። በሩዋንዳ የዘር ፍጅት የተፈጸመውን አራዊት ከሚያደርጉት ጋር ማወዳደር የአራዊት ስም ማጥፋት ነው። የትኛው አውሬ ነው ህፃናትን ከታትፉ እንደ ጌሾ በሙቀጫ የሚወጡ? የትኛው አውሬ ነው በኢማኩሊ ወንድም ላይ እንደፈጸመው የሰውን አካል ቆራርጦ ክምር ላይ የሚጥል እኮ? የትኛው አውሬ የሰውን ጭንቅላት በገጀራ ለሁለት ሰንጥቆ ሰውየውን በዝግታ እንዲሞት የሚያደርግ? የትኛው አውሬ ነው የአምስት ልጆችን እናት በልጆቿና በባሏ ፊት ደፍሮ ፊቷ አምስቱን ልጆቿን ባሏን አንድ ባንድ የሚከተፍ? አክራሪ ሁቶች በስተቀር የትኛው አውሬ ያደርጉ? የሩዋንዳ የዘር ፍጅት የሰው ልጅ ጭካኔ ልክ የታየበት ነው። ተመሳሳይ ፍጅትና ጭካኔ የተፈጸመባቸው የናዚዎችና የአርመኖች እልቂቶች እንደ ሩዋንዳው መንስኤዎች የዘር ጥላቻ ነበር። ኢማኩሊ በመጽሐፏ የጠቀሰችው የዘር ፍጅት ቀስቃሽና ዋና አስተባባሪ ኮሎኔል ቲዌስቴን ባጎስራ ፍርድ ቤት አቅርቤው ጓደኞቹ ክሱን አንብበውለት ጥፋተኛ ነህ አይደለም ብለው ሲጠይቁት ፈገግ እያለ ጥፋተኛ አይደለም ሲል ፈገግታው እንደ ጦር ይዋጋል። አሰባችሁታ? መጽሐፉ ከእንግሊዘኛ የተተረጎመ ሲሆን ምናልባትም የአማርኛው ትርጉም ድርጊቶቹን ከእንግሊዘኛው በተሻለ ይገልጻቸዋል ማለት ይቻላል። ተርጓሚው የሥነ ጽሑፍ ምሁር እንደመሆናቸው መጠን አገላለጹ ከኢማኩሊ በልጦ ይገኝ አይገርም። ቃላቱ ገላጭነት፣ የአረፍተ ነገሮቹ አሰካክ፣ የቋንቋ አወራረድና በጠቅላላው የአማርኛው ውበት ከታሪኩ መሳጭነት ጋር ሆኖ መጽሐፉን ማንበብ ከተጀመረ መልሶ ማስቀመጥ አስቸጋሪ ነው። ይህ መጽሐፍ የብሔር ጥላቻ የሚፈጥሩ ፖሊሲዎችን ለሚቀርጹና በብሔረሰብ ስም ህዝብን ከፋፍሎ ጥላቻ ለሚያስፋፉ ሰዎችን ሁሉ መዋቅርት የማስጠንቀቂያ ደወል ነው። መጽሐፉ ጥላቻ የሚያስከትለውን ሰቆቃ በግልጽ ስለሚያሳይ ሁሉም ኢትዮጵያዊ እንዲያነቡ በአጽንኦት ስማጠን በአይኔ በብረቱ ካየሁ ተነስቼ ነው። ዶክተር ያዕቆብ ኃይለማርያም በተባበሩት መንግስታት የቀድሞ የሩዋንዳ ፍርድ ቤት ከፍተኛ የህግ አማካሪ